አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን ያሊፍ ቤተሰቦች እንዴት ናችሁ? ለተቀዳሚ አሊፍ መረጃና መዝናኛችን ወደ እናንተ እየቀረበ ይገኛል። የዛሬው የመንታ መንገድ አቀራረባችን በመጠኑ ለየት ይላል። ይህም ባለ ታሪካችን የታሪኳን ዋና ክፍል ለዝግጅት ክፍላችን በመላክ ለአድማጮች በሚስማማ መልኩ እንድናቀርብ ስለጠየቀችን እንደሚከተለው አቀርበናል። መልካም ቆይታ። ባለ ታሪካችን በአሁኑ ሰዓት ኗሪነቷ በሊባኖሷ ቤሩት ከተማ ነው። እንደ በርካቶች ሁሉ የህይወትን ውጣ ውረድ ለማሸነፍ ከሀገር ከመውጣቷ በፊት የሞቀ ትዳር ነበራት። ለሁለት ዓመታትም ደስተኛ የትዳር ህይወትን አሳልፋለች። የህይወት ጉዳይ ሆነና በስደት ህይወቷን መምራት ከጀመረች በኋላ ነገሮች ግን እንዳሰበችው መሆን አቃታቸው። የባለቤቷ የዘወትር ወደ ሀገርሽ ተመለሽ የሚል ጥያቄ ረፍት ነሳት። ስለ ሁኔታው ባለ ታሪካችን እንዴት ትለናለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሊፍ ራዲዮ አዘጋጅና አድማጮች በሙሉ ሰላም ብያለሁ። እኔ ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እኔ ትዳር ከያዝኩ ሁለት አመቴ ነው። ሁለት አመት ከባለቤቴ ጋር ተቀምጬ መጣሁ። ወደ ቤሩት ከመጣሁ በኋላ ባለቤቴ ነይ ነይ ብሎ ይጨቀጭቀኛል። የባለቤቷ ጉትጎታ ረፍት የነሳት ባለ ታሪካችን ሐሳቧ ለሁለት ተከፈለ። እንደገለጸችው ባለቤቷ ወደ ሀገር እንድትመለስ ይፈልጋል። በዚያው መጠን ደግሞ ሰርታ የምታገኘውም ገንዘብ ያስፈልገዋል። የቱን መምረጥ እንዳለባት ግራ ተጋብታለች። ታሪኳን በመቀጠል እንዴት ትለናለች? ባለቤቴ እኔ እንድሄድለትም ይፈልጋል፣ ገንዘብም ይፈልጋል። ቁጭ ብዬ እንዳልሰራ እሱ የእሱ ወቅ አለብኝ ብዬ ፈራው። እንዳልሄድ ደግሞ ጠዋትና ማታ ጭቅጭቅም ፈራው። ለባለ ታሪካችን ሌላኛው ችግር የሆነባት ወደ ሀገር ቤት ብትመለስ እንኳ ሕይወታቸውን በአግባቡ ሊያስመራ የሚችል ቋሚ ገቢ ስለሌላቸው ተመልሳ መምጣቷ የማይቀር እንደሆነ ገምታለች። ያንን ደግሞ እሷ አትፈልገውም። ባለ ታሪካችን ትቀጥላለች። እዚህ ጋር አሁን እሱ አሁንም ገንዘብ የታለ ገንዘብ አለሽ ብሎ እየጨቀጨቀኝ ስለሆነ እዛ ምጬ ይጨቀጭቀኛል ብዬ በጣም ፈራው እና እኔ ደግሞ ኢትዮጵያ እጄ ወደዚህ መመለስ ስለማልፈልግ ጠዋትና ማታ ይጨቀጭቀኛል ብዬ ውስጤ ስለፈራ እስኪ በእኔ ቦታ ብትሆኑ ቁጭ ብላችሁ ትሰራላችሁ ወይስ ወደ ሀገር ትሄዳላችሁ? በአንድ በኩል የባለቤቷ ወደ ቤትሽ ነይ የሚል ጉትጎታ አለ። በሌላ በኩል ለኑሮ መደጎሚያ የሚሆን ገቢ ያስፈልጋልና ስራዋን መልቀቅ አልፈለገችም። ከዚህ ሁሉ በላይ የትዳር አጋሯም ሐቅ ያሳስባታል። ውድ አድማጮች፣ ባለ ታሪካችን እንደጠየቀችው እናንተ በእርሷ ቦታ ላይ ብትሆኑ ምን ልታደርጉ ትችሉ ነበር? እንደተለመደው ሐሳብና መልከታችሁን አጋሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተናፋቂ የሆናችሁ የአሊፍ ሬዲዮ የዝግጅት ክፍል እንዲሁም የአሊፍ ቤተሰቦች እንደምን ከረማችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ለአላህ ምስጋና ይገባው። በቅዳሜ ዕለት በተላለፈው መንታ መንገድ ላይ የቆመችው እህታችን እኔ በእሷ ቦታ ብሆን የማደርገው እገባለሁ። ምክንያቱም እኔ የቱ ጋር ኸይሬ እንዳለ አላቅም። በሀገሬ ላይ ሊሆን እዚህ ይሁን ስለማላቅ አላህን ተወክዬ እገባለሁ። ባለቤቴ ነይ ያለኝ እዛ ያለውን ሁኔታ ያውቀዋል። እዚህም መጥቼ እኔ ብሰራ የምለወጠው ለውጥ ያውቃል። ስለዚህ እዛ መሆኔ ኸይሩ ለሱ ጥሩ ከሆነ እገባለሁኝ። ያው ደግሞ ሀቁም ስላለብኝ እኔ እሱን እንትን ማለት ትዕዛዙን እና የእሱን ማለት ነይ ማለቱን እሺ ብዬ ተቀብዬ በመግባቴ ከአላህ ስብሃነሁ ወተዓላ የሆነ ኑስራ አገኛለሁ።
ብዬ እገምታለሁ። ስለዚህ እገባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አሊፈይቱ ጀዛከላ ከየር ጀዛ ጀዛችን አላህ ይክፈላችሁ። በታቀርቡለት ነገር ሁሉ በጣም ደስ ይላል። አላህ ጀነተል ፍርደውስን ዱንያን ጀነት አከራን ጀነት አላህ ይፈቃችሁ። አላህ በሁሉም ሀገር ያስተስተቱ ኢንሻአላህ። መንታ መንገለቆም ሾህቴ እኔ አንቺ ቦታ ብሆን ባሌ ጋር ተመካክሬ ወደ ስደት እስከወጣሁኝ ድረስ ይሄንን ቻንስ ተመልሼ አላገኘሁም። ለምን ይሄንን ቻንስ ተመልሼ አላገኘሁም? ብዙ ነገር ብዙ መስዋዕት ከፍዬ ነው የመጣው። እና እሱ ደግሞ ተመካክረን ነው እስካለኝ ድረስ ደግሞ አማራጭ እሱ ሁለት ነገር ነው። አንደኛ እኔ ፈልጓል፣ ሁለተኛ ፈልጓል። ያንን ደግሞ እሱ ሁለት እንደወደደ ደግሞ እኔ ደግሞ ሁለት መውደድ አልችልም። ለምን አንዴ እስከተፈደድኩ ድረስ የተፈደድኩበትን አላማ ፈጽሜ የተወሰነ ጊዜ ሰርቼ እመለሳለሁ ብዬ ነግረዋለሁኝ። አይ እኔ አልፈልግም እኔ አንቺን ነው የምፈልገው ብሎ እስካለች ደግሞ እኔ አንድ ለምን የፈለገ አንድ ብሩ ነብር ይኖርሽ አንቺ አንቺና አላህ የምታውቁትን የውስጥሽን ሁሉ ነገሩ ለሱ ትነግሪያለሽ። እኔ ይህን ያህል ገንዘብ ነው ያለኝ፣ እኔ አንተ ዙሩፌን የምትችልልኝ ከሆነ ሰየው እመጣለሁ። አይ እኔ አንቺን ብር ከለሽ እኔ አልፈልግሽም ካለ ደግሞ የእሱ አማራጭ እኔ ብር የለኝም እኔ ምንም ነገር ብር የለኝም ብለሽ አንቺ አላህ የሚያይሽን ያህል ግልጽ ሆነሽ ትነግሪያለሽ። ከነገርሽ በኋላ ደግሞ እሱ ደግሞ የራሱን ምርጫ ይወስዳል። አይ አልፈልግም ብር እንዳሌለሽ ካወቀ እና ይቶሎ ካለሽ ጠይቅ፣ አላህ እሱ ያዘጋጀልሽ ነገር ሊኖር ይችላል። አይ እኔ ብር ነው የምፈልገው አንቺንም አልፈልግም ብር ደሽ ነ ብር ደሽ ካልመጣሽ ካለ ደግሞ ስራሽን ትቀጥያለሽ፣ ምንም አማራጭ የለም። እና እኔ በበኩሌ እንደዚህ ነው የሚመስለኝ፣ እኔ እንደራሴ ከሆነ ማለት ነው። እና ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ከይሩን ነገር ይሻልሽ። እንግዲህ ህቴ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አሊፍ ሬዲዮን አዘጋጆች እንዲሁም አድማጮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ መንታ መንገድ ላይ የቆመችው እህቴ እኔ በሷ ቦታ ብሆን የማደርገው ያው አሁን ላይ ስለ ዲኔ ብዙ ነገር አውቄያለሁ። ስደት ለኔ ምን እንደሆነ ተረድቻለሁ። ስለዚህ እሱ ነይ ያለ ነገ በነጋ እንትን ይለኛል ኔኔ እያለ ጨቀጭቀኛ ሲቀጥል ደግሞ ብር የሚፈልጋል። ስለዚህ እኔ አሁን የምወስነው ላለመመለስ ወደ ሀገሬ ነው የምገባ። ወደ ሀገሬ ገብቼ ባለን ተብቃቅተን እንድንኖር ራሱ እሱ ያኔ እምኪን መልሶ ለመላክ ፈልጎም ሊሆን ይችላል። አሁን ከእንትኑ እንደተረዳ ነው ማለት ነው፣ ከመንታ መንገዱ ላይ ብርም ይፈልጋል ባለችው ማለት ነው። እኔ ግን ላለመመለስ ወስኜ ሄጄ ባለችን ተብቃቅተን እንድንኖር እሱንም እየነገርኩ እያሳመንኩ ስደት ለእኔ ጥሩ እንዳልሆነ እና እንደዚህ እያልኩኝ ለመኖር ሞክራለሁ ሄጄ ማለት ነው። በተረፈ እንግዲህ እህታችን አላህ ሱብሃነሁ ወተዓላ የተሻለውን ነገር ይምረጥልሽ። ለማንኛውም እንግዲህ እኔ ባንቺ ቦታ ብሆን ሄጄ ከዛው ባለችኝ ተውቃቅቼ ነው የምኖረው ማለት ነው። ወአለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአሊፍ ራዲዮ አቅራቢያችን ውድ ወንድሞቻችን እንዴት ናችሁ? አላችሁ? አልሐምዱሊላህ፣ እኔ ጋር ሁሉም ነገር ደህና ነው። እና ባረከላሁ ፊኩም፣ በጣም ደስ ይላል። አላህ ሱብሃነሁ ወተዓላ ያስባችሁትን አላህ ያስተካክልላችሁ። አብሽሩ፣ እኛም ከጎናችሁ ነን። በጣም ደስ የሚል ትምህርት እየተማማርን ነው። አላህ ሱብሃነሁ ወተዓላ ጀዛችን ይክፈላችሁ ማለት ነው። እንዲሁም ለውዷ እህቴ ደግሞ ትንሽ መልእክት በቢሮት ከባለቤቷ ጋር ምናምን ነይ እያለኝ ነው ምናምን ለምትለው ደግሞ እህታችን አላህ ሱብሃነሁ ወተዓላ ያሳካልሽ ማለት ነው። እና እሺ ካለሽ አንቺ ብዙ ነገር እያሳስበሽ ስለሆነ የሚያሳስበሽን ነገር አስረጂው። ስንት ነገር ነው እኔ የሚናፍቀኝ፣ እንቅልፍ ይናፍቀኛል፣ ከዘመዶቼ ሀገሬ ላይ መኖር ይናፍቀኛል፣ ስደት ላይ ስንት ነገር ነው የቻልኩት ምናምን ብለሽ ለሱ ያልፍልናል። ትንሽ ለስራ ብዬ ነው እንጂ ሌላ ነገር አይደለም። ብዙ ችግር አለብን ስደት ላይ። በእርግጥ ብዙ ፈተና አይተን ነው የምናሳልፈው። እንግዲህ አንቺ ምከሪው፣ አስመክሪ እንደውም በወንድሞቹ
በጓደኞቹ ከዛ በኋላ አልፈልግም ያለሽ ነገር ከሆነ ዳይሬክት በቃ አንቺ ያለሽ አማራጭ መግባት ብቻ ነው ወደ ሀገር ማለት ነው። ለምን አላህ ሱብሃነሁ ወተዓላ ደግሞ ሴቶችን የወንዶችን ሀቅ ጠብቁ የሚል ስለሆነ በትምህርትም በሁሉም ነገር እኛ ደግሞ ሴቶች የወንዶች ሀቅ ስላለብን ያለሽ አማራጭ መግባት ብቻ ነው። ይሄንን ነገር ጠይቀሽው ያለብሽን ችግር ያስረዳሽው ሐሳቤ እንደዚህ ነው እንደዚህ ቢሆን እንደዚህ ነው ብለሽ ነግረሽ እምቢ ካለሽ ከሆነ በቃ ያለሽ አማራጭ መግባት ብቻ ነው። አላህ ይጠብቅሽ፣ አላህ ያቅልልልሽ ሁሉንም ነገር። እንግዲህ በጣም በጣም እናመሰግናለን። አሊፍ ራዲዮ ናችሁ። በጣም ይመቻል። ውድ ወንድሞቻችን አዳምጠን ትምህርታችሁ ተከታተልን ነው አስተያየትን ሰጥ የምንዘጋጀው ማለት ነው። ሁሌም የዘወትር ዱዓችን ነው። አላህ ሱብሃነሁ ወተዓላ ይጠብቃችሁ። አብሽሩ፣ አይዟችሁ፣ እኛም ከጎናችንን ሁላችንም እህቶቻችን አላህ ስብሃነ ወተዓላ ያሳካላቸው። ወንድሞቻችን ለምታደርጉት ነገር ለምትለቁት ትምህርት አላህ ጀዛችሁ ይክፈላችሁ። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊፍ ሬዲዮ አቅራቢዎች እንዲሁም አድማጮች በሙሉ ያላ ሰላም ዝነት አይላችሁ። አሊፎች አላህ ይጠብቃቸው። እውነትም አሊፍ የእውቀት መድረክ አላህ ሱብሃነሁ ወተዓላ እድሜያቸውን ያርዝምልን። ኡስታዞች ወንድሞች፣ ለምታረጉልን ሁሉ፣ ለምታስተላልፉልን ትምህርት ሁሉ አላህ በዱንያም በአኺራም ጀዛችሁን ይክፈላችሁ ማለት ነው። አሊፎች ሁሉ ዘወትር አድማጫችሁ ነኝ እኔ። ኢንሻአላህ መንገድ መንታ መንገድ ላይ ለቆመች እህታችን አስተያየት ለመስጠት ነው። ኢንሻአላህ እህቴ፣ መጀመሪያ አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልሽ፣ ሁሉንም ነገር አላህ ያብጅልሽ እላለሁ። እኔ ባንቺ ቦታ ሆኜ የማደርገው መሄድ ነው ወደ ባለቤቴ ጋር። ለምን እሄድ ያለሁ እዚህ ላይ እሱ ሰርቶ እንዲያስተዳድረኝ ነው እንጂ እኔ ሰርቼ እያስተዳደርኩት አይደለም። ሰርቼ እንዲያስተዳድረው አይደለም ያገባኝ። እዚህ ላይ እንደገና ብር ይፈልጋል እሱ፣ እንደገና ነይ ይለኛል። ነይ የሚለውን ይዤ መሄድ ያለብኝ ማለት ነው። ለምን የእሱን ኒካ ስላለ ወንድ ልጅ ነው፣ የእሱን ኒካ ስላለብኝ የእሱን ኒካ ይዤ እዚህ እኔ ብር እንትን አለለምና እዛ ሂጄ ደግሞ አላህ ሱብሃነሁ ወተዓላ እየለመንኩኝ ኸይር ነገር ሊሻልኝ ይሆናል፣ አይታወቅም። አንደኛ የባሌንም ሀቅ ተሞላሁ። ጠይብ፣ ስለዚህ እኔ ቀጥታ ሂጅ ነው የምልሽ። እኔ መሄድ ነው ያለብኝ። አሁንም እህቴ ምንም ምንም ሳትይ ተወከልቱ ለላህ፣ አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልሽ። ኢንሻአላህ ሂጂ ወደ ባለቤትሽ ጋር ነው የምልሽ። እዚህ ብር ቢፈልግም እዚህ ግማሽ ጎኑ እየፈለገች ነዋ። ወይም ሲናደድ ወይም በቃ የሆነ ነገር ብስጭ ሲይዘው ይሆናል ብር ምናምን የሚልሽ። ግን ባለቤትሽ እዚህ ደግሞ ነው ቶሎ ይልሻል። ሰይጣን ይሆናል እንደዚህ እንትን የሚለው። ጠይብ፣ ስለዚህ አሁን አንቺ እህታችን ቀጥታ ወደ ሀገርሽ መግባት አለብሽ። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልሽ እላለሁ። እህታችን አብሽር፣ አላህ ሁሉንም ገር በገር ያደርግልሽ። አሊፍ ሬዲዮች አላህ ይጠብቃችሁ። ሁልጊዜ ዘወትር አድማጫችሁ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አሊፎች አዘጋጆችና አቅራቢዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። አሊፎች ጀዛኩም ለበጣም እናመሰግነው። ምታቀርቡልን ሁሉ በህይወታችን ላይ አስገብተን እንድንለወጥ የሚረዳን ነገር ነው። ጀዛኩም አላህ በዱንያም በአኺራም አላህ ጀዛችሁን ይክፈላችሁ። ወደ ጉዳይ፣ መንታ መንገድ ላይ ለቆመችው እህቴ ባለቤትሽ ነይ ያለሽ ነው፣ እንዲሁም ብር ካንቺ ይፈልጋል። እሱ ራሱ ሁለት አማራጭ ነው፣ አንቺን ይፈልጋል፣ ብርሽን ይፈልጋል። ስለዚህ ሁለት ወዶ አይሆንም፣ አንድ ውሳኔ መወሰን አለብሽ፣ እሱም አለበት። እኔ ባንቺ ቦታ ሆኜ የማደርገው ነገር ቢኖር ማለት ነው። ይኸውልሽ ውዴ፣ ሲጀመር ትዳር ተይዞ መሰደድ እንዴት እንደታሰበ አላቅም። አንቺን አሰድዶ ድጋሚ ከአንቺ ብር መጠበቁ ራሱ እኔ እንጃ አለኋለም። እና እኔ በአንቺ ቦታ ሆኜ የማደርገው ነገር ቢኖር ማለት ነው እሱ ከነይ እያለኝ ነው አደለ? እኔ ለምሳሌ እኔ ባልኖረ ልበለሽ እና ነይ ይለኛል። እኔን ግን እኔ ብሄድ እሱ ሊያስተዳድር የሚችለው ነገር ምንም ነገር የለውም። በዚህ ደግሞ ሆኜ ህይወታችን እንድንለውጥ ደግሞ ብለው እሱ ነይ እያለኝ ነው፣ እንዲሁም ከኔ ብር ይፈልጋል። ሁለት ልብ ነው እሱ። እኔ ደግሞ አንድ አማራጭ ሰጠዋለሁ ለእሱ ማለት ነው። እኔ ነይ እስካለኝ ድረስ አንድ አቋም ወስጄ ራሴ ላይ አማራጭ ሰጠዋለሁ። እኔ ነይ የምትለኝ ከሆነ ቢያንስ ሊያስተዳድር የሚችል ነገር መስራት አለበት። መኪና ይግዛ ሳይሆን ግንብ ይገንባ እያልኩኝ ሳይሆን ቢያንስ እንኳን
በቃ ስራ አለ አይደለ? ደውለታችን ሚሆን ስራ ወጥቶ መስራት አለበት። እሱን አቋም አስይሽው ወራት ሁለት ወር ሶስት ወር ሰጥቼው ማለት ነው እሱን ከሰራና ያቋም ይዞ አንድ ስራ ላይ ከጸና ኢንሻአላህ እሄዳለሁ። ምክንያቱም ከትዳሪ በላይ ምንም የሚበልጥብኝ ነገር የለም። ሲጀመር መሰለታችንም አስፈልጊ አይደለም። ሳናድ ቢተሰደሩ እንደዛ አቋም ሰጥቷለሁ እና መለወጡን ደግሞ በቤተሰቦቼ ሆነ በአቅራቢያ ባለ ሰው አጣርቼ ስራ ከያዘና ስራ በቃ አቋም ስራ ካለው እሄዳለሁ። ውዴ በባዶ ሜዳ ቢሄድም ፍቅርም ትዳርም ቢሆን ምንም ዋጋ የለውም። በረካ አላህ ነው የሚሰጠው። እና እንደኔ ቢሆን አቋም አስይዘዋለሁ። ከዛ በኋላ ነው የሚሄደው። እና ጀዛኩሙላህ ኸይር፣ አላህ ኸይሩን ይምረጥልሽ። ውዴ በሰው ሀገር ሆኖ መከራተቱ በጣም የሚከብዱ አቻለ ኸይረሽን ይምረጥልሽ።